አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የካሊዳ በዩቲዩብ ቻናል ቤተሰቦቼ ሰላም፣ እንዴት ናችሁልኝ? በአስር ብር ለሰባት ቀን እንደፈለጋችሁ የምትደዋወሉበት መጃን ላሳያችሁ። ዛሬ በሁላችሁም ስልክ ሜሴጅ መጥቶላችሁ ከሆነ እንዴት እንደምትመጅኑትን የማታውቁ ልጆች ካላችሁ ላስረዳችሁ። የዚህ አይነት ሜሴጅ መጥቶላችሁ ከሆነ በአስር ብር ለሰባት ቀን 2 ጂቢ ኔት ኢንተርኔት ዳታ ይሰጣል። እንደገና ደግሞ 7 ቀን ኮልሚስ እንደፈለጋችሁ ብታወሩ 24 ሰዓት የማያልቅ ማለት ነው። አመጃጀኑ ደግሞ ከላይ 8877 ትጽፋላችሁ፣ ከታይ ደግሞ 6 ጊዜ 8ን ትጽፋላችሁ። ይህንም ማለት ነው። ከዛ ደቂቃውን ለማየት ደግሞ ኮከብ ብላችሁ 2 ጊዜ ኮከብ ከዚያ 88 3 ጊዜ ከዚያ ኮከብ ከዚያ ደግሞ 88 77 ብላችሁ መሰላል ብላችሁ ኦኬ ስትሉት ስንት ደቂቃ እንደቀራችሁ ያሳያችኋል ማለት ነው። 7 ቀን እንደፈለጋችሁ መደወል ትችላላችሁ፣ አያልቅም ማለት ነው። መፍቱ ነው። እንደገና ደግሞ 2 ጂቢ ኢንተርኔት ዳታ አለው። በጣም አሪፍ ነው። ይህ አይነት ሜሴጅ ከመጣላችሁ አመጃጀኑንና ትርጉሙን ካላወቃችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንዲሁም ለጓደኞቻችሁ ሸር በማድረግ እንዲጠቀሙ አድርጉ ማለት ነው።